بسم الله وولد ومنفس قدوس أهدو أملاك أمين سلام يكزهر بيت سبوج ندمنا لاتشو ندمنا دراتشو أمين يملكاتشن يجيتاتشن يمدايتاتشن يسوس كريستوس سمويتا مساقنهون زاري بنفس ما أدرك في الامسا سدست ويمدمو يكدوس برنالاس انتاركي جيلاتش متتشالو ياوت أفتشين برا بنفس ما أدلي جن قدعو نقري أتشوالو كتا تاودة تمرتيقا باللوين بزو مرها غروتشين هزا قاجي تشيلا تشو بتعم بزو نغروتشين تاكار تشيغن يو بزو فيلي عرق بينا غرال لا اندى غران لاديس منفس كدوس بفاك عدا زاري دمو تاكار تشو ما تتشالو لبقونو نالبات يبال لطات انكار عرقن اندن ما ماربت منفس كدوس لفاك عدا يهونال كاليلوش كدوس انكار عبرين بر لهولة لسوس تارجي اك عرب كدية كدوس برنا باسن جن اندتم لبقونو عون زاري لبتشاونو يسون تاريك ما عرب الله تشو كدوس برنا باس بركات يدربن ቅዱስ በርናባስ ከ72ቱ አርድእት ማዕከል አንዱ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ 72ቱ አርድእትን ሲመርጣቸው ሂዱ አጋንንትን አውጡ ሂዱ ህዝቦችን አስተምሩ ወንጌል ስበኩ ብሎ በዘመነ ስጋዊ ወይም ደግሞ በምድር ላይ ያለ ሳይያርግ በፊት አስተማርቷቸው ነበር። በወንጌል ላይ በሉቃስ ወንጌል ምዕራፍ 10 ላይ 70ውን መረጣ ነው የሚለውና ስለዚህ ቅዱስ በርናባስም አብሮ ነበር ማለት ነው። ስሙ ዮሴፍ ነበር መጀመሪያ ኢየሱስ ክርስቶስ ግን ትክ ብሎ አየውና ሚሰራውን ስራ እንዴት እንደሚያገለግል እንዴት አርጎ እንደሚሯሯጥ አየው እና በርናባስ ብሎ ስም አወጣለት። በርናባስ ማለት የመጽናናት ልጅ ወይም ሰዎችን ሲያጽናና ሰዎችን ሲመክር ሲያግዝ እጅግ በጣም ምርቱና ጠንካራ የሆነ መንፈስ ቅዱስ ከሱ ጋራ ኖሮ የሚረዳው ያለ ማለት ነው። ወይም በተዘዋሪ መንገድ ሲመክር የሚያሳምን ሰዎችን የሚያዳምጥና እሱ ደግሞ ሲናገር የሚደመጥ ሐዋርያ ነው። ከ12ቱ ሐዋርያት መካከል አንዱ ባይሆንም ካህን ባይሆንም ግን ደግሞ አርድእት ሆኖ በክህነቱ ዘመን በራሱ ዘመን ደግሞ ብዙ አገልግሎት አገልግሏል። ስለዚህ በጌታችን ዘመን አርድእት ነበር። ከዛ በራሱ ዘመን ደግሞ ሐዋርያ ሆኖ በጣም ብዙ ቦታዎች ለተዘዋውሮ መንፈስ ቅዱስ ከሱ ጋር ሆኖ በተለይ በባለ 50 መንፈስ ቅዱስ ለሐዋርያት ሲወርድ እሱም አብሮ በዛ ቦታ ላይ ነበር። የቋንቋ ዕውቀት ወይም ደግሞ ቋንቋ ጸጋ ተሰጥቶት በሄደበት ሀገር ሁሉ በተለያዩ ቋንቋዎች ያስተምር ነበር። ይሄ ለሁሉም ሐዋርያት የተሰጠ ጸጋ ነው። እሱም በረከቱ ደርሶታል። ከነገደ ሌዊ ነው የካህናት ዘር ነው። ከነገደ ሌዊ ሆኖ ቆጵሮሳዊ ነው። የሐዋርያት ሥራ ምዕራፍ 16 14 ላይ ቆጵሮሳዊው በርናባስ ወይም ዮሴፍ የነበረው በርናባስ ይለዋል። ስለዚህ በርናባስ ማለት የመጽናናት ልጅ የቆጵሮስ ትውልድ ያለው ግን ደግሞ ነገዱ ከሌዊ ነገድ የሆነ ከ72ቱ አርድእት ማዕከል የሆነ ሐዋርያ ነው ማለት ነው። የቅዱስ ማርቆስ ዘመድ ነው። የሚገርማችሁ ቅዱስ ማርቆስና ቅዱስ በርናባስ የወንድማማች ልጆች ናቸው። ያጎቱ ልጅ ነው ማለት ነው። ቅዱስ ማርቆስ ሌላ ስሙ ዮሐንስ ነው። ስለዚህ ዮሐንስ የተባለው ማርቆስ ከቅዱስ በርናባስ ጋር ብዙ ቦታ ተዘዋውሮ እንዳስተማረ በመጽሐፍ ቅዱስ ላይ በሐዋርያት ሥራ ላይ ምዕራፍ 12 ምዕራፍ 13 ምዕራፍ 14 ላይ በደንብ ተገልጿል ማለት ነው። ሀብታም ገበሬና አርብቶ አደር እንዲሁም ነጋዴ ነበር ቅዱስ በርናባስ። ሀብታም ገበሬ 800 ካሬ ሜትር እርሻ ቦታ ነበረው ወይም ደግሞ የግጦሽ ቦታ ነበረው። ያንን ሸጦ ነው እንግዲህ ብዙ ዳዎችን ሲመግብ የነበረው። ማልባት ስለዚህ ጉዳይ ስናነሳ ብዙ ልታስተውሱት የሚገባ የመጽሐፍ ቅዱስ ክፍል አለ። የሐዋርያት ሥራ ላይ ቅዱስ ጴጥሮስ ጌታችን ካረገ በኋላ ሲያስተምር ማለት ነው ሁሉም ህዝብ አፋቸውን ከፍተው ያዳምጡ ነበር። ምን ተከስቶ ነበር በወቅቱ መሰላችሁ? ለፋሲካ በዓልም ሆነ ለተለያዩ ንግድ ከሀገራቸው ከግሪክም ከሮምም ከብዙ ቦታዎች ላይ ከሶሪያም ከአንጾኪያም ከምንም የሚመጡ ነበሩ እና የሐዋርያትን ስም የሐዋርያትን ትምህርት ሰምተው ስሞቻቸውንም በከተማ ላይ ሲገን ጊዜ እስቲ ማናቸው ብሎ ትምህርታቸውን ለማዳመጥ በጣም ብዙ ሰዎች አፋቸውን ከፍተው ይሰሙ ነበር። ከነሱ መካከልም በጣም ብዙ ሰዎች በትምርቱ ተማርከው እንግዲህ ወደ አገሬ ስመለስ ምን ስንቅ ይዤ መለሳለሁ? ትምርታቸውን በደንብ ልስማ፣ ሁለት ወር ሶስት ወር ተቀምጬ ወደ የከተማ ሄጄ ለምኜ ገንዘብ ይዤ የእግዚአብሔርን ቃል
በልቤ ስንቅ አድርጌ ይዤ መመለስ አለብኝ ብለው የሐዋርያትን ትምህርት ሰምተው ተጠምቀው በመንፈስ ቅዱስ ታትመው ወደ አገራቸው መመለስ የፈለጉ ግን ገንዘባቸውን እጃቸው ላይ ነበረው ገንዘብ የጨረሱ ሰዎች ነበሩ። ለምሳሌ እናንተ ለንግድ ወደ ሆነ አገር ትሄዳላችሁ። እዛ አገር ስትሄዱ ለነፍሳችሁ የሚጠቅም ምግብ ስታገኙ ቶሎ ወደ አገሬ አልመለስም በደንብ አድርጌ እዚህ ተምሬ መሄድ እፈልጋለሁ ትላላችሁ። ግን ደግሞ እጃችሁ ላይ ገንዘብ አለቀ። ምንድነው የምታደርጉት? ግራ ይገባችኋል። ስለዚህ ወደ ከተማ ወጥተው እንዳይለምኑ እንዳይቸገሩ ክርስቲያኖች ከተጠመቁ በኋላ ገንዘብ እንዳይቸገሩ ይረዳችሁ የነበረ ጻድቅና ጎበዝ የሰው ልብ የሚያቅ ሰው ምን ያስፈልገዋል ብሎ ቀድሞ የሚያቅ ሰው ማን ነበር? ቅዱስ በርናባስ ነበር ይላሉ። ባለሀብት ነበር። ስለዚህ ብዙ ሰዎች ሲንገላቱ አየና እየሰበሰበ ገንዘብ ይሰጣቸው ነበር። መሬቱን ሸጦ ለሐዋርያት አምጥቶ የመሬቱን ዋጋ ሰጠ። ከየተጨማሪ ገንዘቡን ደግሞ አምጥቶ ለምስኪኖች እየሰጠ ለደሆች እየመገበ አይዟችሁ ተቀመጡ በደንብ ዕውቀት እስከምታገኙ መንፈስ ቅዱስ ከእናንተ ጋር እስከሚሆን ወደ አገራችሁ ሄዳችሁ የምትሰብኩትን የእግዚአብሔርን ቃል ስንቅ እስከምትይዙ ድረስ በዚህ ቦታ ላይ ቆዩ ብሎ ያስተምር የነበረ ቅዱስና ጻድቅ የገበው ሰው ነው ይላሉ አባቶች። እንዲያውም ሲገልጹት በሶስት ቃላት ይገልጹታል። አንደኛ ጥሩ ተደማጭና አድማጭ፣ ሁለተኛ መልካም ተግባቢ፣ ሶስተኛ ደግሞ አጽናኝና መካሪ ነው። እነተም ክርስቶስ ባህሪውን አይቶ ነው በርናባስ ያለው። ለልጆቻችሁ በርናባስ ብላችሁ ስም ካወጣችሁ የሚያጽናናና የመጽናናት ልጅ ማለት ነው። ብዙ ጊዜ ጦርነት ባለበት ሰዓት ለኢትዮጵያ ውስጥ ሰላም ተብሎ ስም ይወጣል። እርኩስ ነገር በበዛበት ሰዓት ላይ ቅድስት ወይም ቅዱስ ተብሎ ስም ይወጣል። በርናባስ ደግሞ ተብሎ ስም ይወጣው ደግሞ ያዘነበት ሰዓት ላይ ነው። በጣም ስናዝን በርናባስ ብለው ለልጆቻቸው ለወንድ ልጆቻቸው ስም ያወጣሉ። እና ይሄንን ቅዱስ ነው እንግዲህ ዛሬ የምናየው ማለት ነው። በመጽሐፍ ቅዱስ ውስጥ የሐዋርያት ሥራ ምዕራፍ 9 ቁጥር 27 ላይ ቅዱስ ጳውሎስ ሲያስተምርና ሲሰብክ አይተውት ብዙ ክርስቲያኖች ይሄ ሰው አውቆ ነው እንደዚህ አይነት ነገር የሚያደርገው፣ እኛን ሊያጠምድ ፈልጎ ነው እንጂ አሁን እሱ በኢየሱስ አምኖ ነው በጌታችን በኢየሱስ ክርስቶስ አምኖ አይደለም ብለው ይጠራጠሩት ነበረ በጣም ብዙ ሰዎች። ቅዱስ ጳውሎስ ደግሞ ታሪኩን ነግሬያቸዋለሁ፣ ስለሱ ብዙ መተረክ አልፈልግም። ግን በፈረስ ላይ በደማስቆ መንገድ ላይ ከፈረስ ላይ ጌታችን በብርሃን መብረቅ ሲመታውና ሲጥለው አይኑ ታውሮ ነበረ። ያንን እየመሰከረ ጌታ የሚባል ኢየሱስ የሚባል ማረከኝ፣ ፍቅሩ ማርኮኛል፣ እንዲህ ነው፣ እባካችሁን ስሙት፣ ይህን ትምህርት አዳምጡ፣ ቤዛችሁ ነው፣ መድኃኒት ነው፣ እውነተኛ ነገር ነው እያለ ቅዱስ ጳውሎስ በአደባባይ ሲያስተምር በርናባስ ትክ ብሎ ያዳምጠው ነበረ። በደንብ አድርጎ ይሰማው ነበር። እና ብዙ ሰዎች ግራ ይጋባሉ። አይ አሁንም ክርስቲያኖች ተሰብስበው በአንድ ቦታ ላይ ካገኛቸው ሊያስር ፈልጎ ነው የሚሰብከው፣ በጌታችን አላመነም፣ እያጭበረበረ ነው ብለው በጳውሎስ ማመን አቃታቸው ብዙ ሰዎች። አይደለም ምእመኑ ቀርቶ ሐዋርያት ራሳቸው እንኳን በጣም ግራ ተጋቡ። ይሄ ሰው አውቆ ነው፣ ሰብሰብ ብለን ካገኘን እኛን ሊያጠቃን ፈልጎ ነው፣ እኛን ሊጎዳን ፈልጎ ነው ብለው ተጠራጥረው ነበር ከሐዋርያት መካከል። እና ቅዱስ ጳውሎስን እንዲቀበሉትና እንዲያምኑት ምን አደረገ? ቅዱስ በርናባስ ይዞት መጣና እኔ አንተ የምታስተምረው ገብቶኛል፣ ትክክለኛ የእግዚአብሔር ሰው እንደሆን አምኛለሁ፣ እንዴት አድርጎ አንተን እንደጠራህ እኔ ገብቶኛል፣ ከሐዋርያት ጋር አቀራርባለሁ ብሎ አምጥቶ የሐዋርያት ሥራ ምዕራፍ 9 ቁጥር 27 ላይ እንደምናየው አቀራረባቸው። እመኑት፣ ልታምኑ ይገባል፣ ትክክል ነው፣ ጌታ ለሱ ተገልጦለታል ብሎ ነገራቸው ይላል። እንዲያውም ቃል በቃል እንዲህ ነው የሚለው ቁጥር 27 ላይ እንዲህ ይላል፣ በርናባስ ግን ወስዶ ወደ ሐዋርያት አገባውና ጌታን በመንገድ እንዴት እንዳየውና እንደተናገረው በደማስቆም በኢየሱስ ስም ደፍሮ እንዴት እንደተናገረ ተረከላቸው። በጌታም በኢየሱስ ስም ደፍሮ እየተናገረ በኢየሩሳሌም ሲወጣና ሲገባ ከእነርሱ ጋር ነበረ። ከግሪክ ሀገርም መጥተው ከነበሩት ከአይሁድ ጋራም ይነጋገር ይከራከር ነበረ። እነርሱ ግን ሊገድሉት ፈለጉ እያለ ይቀጥላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ስለዚህ ይህንን ሲመሰክር የነበረው የመጀመሪያው ቅዱስ በርናባስ ነው። ለቤተ ክርስቲያናችን ዛሬ ቅዱስ ጳውሎስ 14 መልእክታት እንዲጽፍ ምክንያት የሆነውን ቅዱስ በርናባስ ነው። ቅዱስ ጳውሎስ እንዲጽፍ ምክንያት የሆነው ቅዱስ ጳውሎስንም ደግሞ ለቤተ ክርስቲያን ያስተዋወቀ አባት ተብሎም ይጠራል። ቤተ ክርስቲያን እንድትቀበለው እንግዲህ የሐዋርያት ኅብረት ቤተ ክርስቲያን ነው የሚባለው በወቅቱ
سلزي بيت كريستيان قدوس باولوس እንድትቀበለው ትክክለኛ ሰው ነው ብሎ በመንፈስ ቅዱስ ምሪት እንዲመሰክርለት እኔ አይቻለሁ ትክክለኛ ሰው ነው በእግዚአብሔር መንፈስ ነው የሚያወራው ጌታ ተገልጦለታል ብሎ የመሰከረን ያስተዋወቀ ያስመዘገበው ማለት ይችላል በቤት ክርስቲያን ጉዳይ ላይ ቅዱስ በርናባስ ነው በረከቱ ይደርብን ከዛ ቅዱስ ጳውሎስ በዛው ባለበት ሀገር ላይ ሊገሉት አይሁዶች ሊገሉት ፈልጉ ብያሁን እንዳልኳችሁ ሊገሉት ይፈልጉ ነበርና ወደ ተርሴስ ሐዋርያት ወሰዱት ወደ ተርሴስ የምትባል ሀገር ከወሰዱት በኋላ ቅዱስ በርናባስ ደግሞ ቅዱስ ጳውሎስን ፈልጎ እንደገና አሁንም ይሄንን ሐዋርያ ፈልገዋለሁ በደንብ ከሱ ጋር ማገልገል ፈልጋለሁ ብሎ እንደገና ተከትሎት ወደ ተርሴስ ሄደ ሱን ፈልጋ ተርሴስ ሄደ እዛም ከሱ ጋር ብዙ አገለገሉ እንደገና በአንጾኪያ ደግሞ ለአንድ አመት ያክል ብዙ ተዘዋውሮ አስተማሩ ሰበኩ አንድ አመት ቀላል አይደለም 365 ቀን በአንድ ከተማ ላይ የተዘዋውሩ አብሮ ማገልገል በጣም ትልቅ ነገር ነው ለጸበል እንኳን የሆነ ቦታ ላይ ሄዳችሁ ሁለት ወር አንድ ወር ተቀምጣችሁ ስትመጡ ምን ያህል ጊዜ ቆይታችሁ እንደምትመጡ አስቡትና አንድ አመት ከአንድ ከተልቅ ሐዋርያ ጋር ጌታ ከመረጠው ለአዛብ ከሾመው ጋር አብሮ ማገልገል ትልቅ ነገር ነው መንፈስ ቅዱስ ይላል መንፈስ ቅዱስ ሁለቱን ለዩልኝ አለ ይላል የሐዋርያ ሥራ ምዕራፍ 13 ቁጥር 2 ላይ እነዚህን ለዩልኝ ይላል እንዲያውም ላንብብላችሁ በአንጾኪያም ባለችው ቤተክርስቲያን ነቢያትና መምህራን ነበሩ ነቢያት የሚተነብዩ ማለት ነው በነገራችን ላይ በአዲስ ኪዳንም ነቢያት አሉ ብዙም አይመከርም እንጂ ነቢያት አሉ ዛሬም ትንቢት ተገለጠልኝ እንዲታየኝ ማለት ይቻላል ግን አይመከርም ብዙም ለምንድን ነው ኦሬዲ ሁሉ ነገር ተጽፏል በገድላት በአባቶቻችን በስንክሳር ላይ በብዙ ነገሮች ላይ አባቶች በመናን ህይወት ውስጥ ሆነው ብዙ ነገር ጽፈውልናል አሳልፈዋል መጽሐፍ ቅዱስ ውስጥም ያለው ትንቢት በቂ ነው እሱም አንድ ራእይ ዮሐንስ አለ ፍጻሜው ዘመን ላይ ምን እንደሚመጣ ያንዳንዱ ነገር ተነግሯልና ግን አንዳንዴ ኢትዮጵያ ላይ ቀጣይ የሚመጣው መንግስት ንጉስ ማን ነው የሚለውን ሀገራዊ ሲሆን መንግስታዊ ሲሆን በሽታን ለማራቅ ጣላት ሊያጠቃ ሲመጣ ቀድሞ አባቶች የሚቀጥለው ወር ላይ የሚቀጥለው አመት ላይ ኢትዮጵያ እንደዚህ እንደዚህ በተዘጋጃጅ ጥሩ ነው ይሄ ነገር ይመጣባታል ብለው የገዳም አባቶች ባህታውያን ይናገራሉ ይሄ ያለ ነው ትክክለኛ ነገር ነው ግን እንደው ለሁሉም ሰው ትንቢት ተገለጠለት ታየው ራእይ ምናምን ተብሎ ዛሬ መናፍቃን ነብይ ይገል ይተብሉ እንደሚጠራው እንደዛ ተብሎ እንዲጠራ አይመከርም አይፈቀድም ግን ከስንት አንድ እንዲህ እንዲህ ተገልጦልኛል ብሎ ይናገርና የተገለጠለት ነገር እውነት መሆንና ለመሆኑ ጊዜ ነው የሚፈታው እውነት ነው ወይስ አይደለም ጊዜ ይፈታዋል ጻድቁ ሙሴ በዘዳግም ላይ እንደተናገረ አንድ ሰው እኔ ነብይ ነኝ ብሎ ቢመጣ የተናገረው ትንቢት ባይፈጸም በህዝብ ማከል በድንገት ተወግሮ ይገደል ይላል ማንም ሰው እሱን አይስማው ይላል ያን ጊዜ በኦሪት ጊዜ የነበረው ሐሰተኛ ነቢያቶች እንዳይበዙ የተደረገ የኦሪት ትዛዝ ነው አሁን ደግሞ በአዲስ ኪዳን በአመተ ምህረት ደግሞ ነቢያቶችም አሉ መምህራንም ሁሉም አሉ ነብይ ተብሎ ግን ስም ተሰጥቶት እንደዚህ በማዕረግ እንዲተነብይ የተፈቀደለት ሰው ግን የለም ጸጋ የጸጋ ጉዳይ ስለሆነ ማለት ነው የጸጋ ጉዳይና የስልጣን ጉዳይ ይለያያል በአንጾኪያ ባለችው ቤተክርስቲያን ነቢያትና መምህራን ነበሩ እነርሱም በርናባስ ኔጌር የተባለው ስምዖንም የቀሪናዊው ሉኪዮስም የአራተኛው ክፍል ገዥ የሄሮድስም ባለሟል ምናሄም ሳውልም ነበሩ ይላል ሳውል እንግዲህ ቅዱስ ጳውሎስ ማለት ነው እነሱም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ጳውሎስ ሳውልን ለጠራኋቸው ሥራ ለዩልኝ አለ በዚያም ጊዜ ከጦሙም ከጸለዩም እጃቸውንም ከጫኑባቸው በኋላ አሰናበቷቸው እነርሱም በመንፈስ ቅዱስ ተልከው ወደ ሴሌንቂያ ወረዱ ከዚያም በመርከብ ወደ ቆጵሮስ ሄዱ ይላል ይከተላል ማለት ነው ስለዚህ መንፈስ ቅዱስ እነዚህ ሁለቱ ለዩልኝ አለና ቅዱስ ጳውሎስንና ቅዱስ በርናባስን ለዩዋቸው ማለት ነው ለአህዛብ ሹመት ተለዩ ግን በፊት ወንጌልን ለመጀመሪያ ጊዜ ለአህዛብ የሰበካቸው ቅዱስ ጴጥሮስ ነበር ግን ቅዱስ ጳውሎስ ደግሞ ከቅዱስ ጴጥሮስ ቀጥሎ እስከ 8 ዓመት በኋላ አይደለም ቅዱስ ጳውሎስ የመጣው 8 ዓመት ቆይቶ ነው እንግዲህ ጌታችን ካረገ ከ8 ዓመት በኋላ ነው ቅዱስ ጳውሎስ የመጣው ያ ማለት እንግዲህ ለ8 ዓመት ያክል ቅዱስ ጴጥሮስ አህዛብንም ሲያስተምር ነበር ማለት ነው እና ቅዱስ በርናባስ ከቅዱስ ጳውሎስ ጋር ሆኖ አብሮ ወደ አህዛብ አገር ወደ ተለያዩ አገራት በአዳም ልኮ ለሚያመልኩ ጣዖት ወደሚያመልኩ በፍልስፍና ወደ ተጠመደች ወደ ግሪክም እየተዘዋወሩ ያስተምሩ ነበር ቆጵሮሳዊ ነው ብያቸዋለሁ ቅዱስ በርናባስ የቆጵሮስ ሰው ስለሆነ ወደ ቆጵሮስም እንዲሄዱ
ناو داغري نيد لك لمسالي عندند تمتسن استمر نانتا عيتا تشوكو هنا إهن أنت مرتممر أجري لي لالوت ويمدقمو لغوريتو شيء زابزو على وق يعلنك وسوي تشلو بكن تمرتم بفلاش ست اللي طلع لك لا جرتش تقول كراتشو لهزبتش تقول كراتشو يالجب باتشو سوي تشلو بلاش سلم تسو عندني بولاي تينيا بورمينيا عندو بتقولني بيترقوم تمرتو طلع لك وياكوا إن أنت يا جرتشو زبن دفاع وسندي ندي ندي ملسونا ندي أما كندم تفلقوت ويمدمو نسان دي جابون دم تفلقوت لك دوس برنابسن وده هجري نهيد بلو وده كوبروس يزود هيدا كدوس بقولو سن مالتنا بس المعنام إلال قطرع مستلعي بس المعنام بنبرو جزي بايهوت مكرابوش يكزابيرن مكال سبكو أقل جيم يوهانس نبراتشو إلال كدوس ماركوس نو يوهانس ميلوت يبيت سمو يوهانس نو كدوس ماركوس يليلا سمو يوهانس نو داسيتي توم هلو اسكا آفا ندي دسيات هاجر ميبالو لي ترارا ما هاجر ميبالو ديك ايتوبيام ترارا ما هاجر متبالو دسيات هاجر كله اسكاب افا بزورو غيزم برياسوس يميلوت طنقواي الماس معناتنو الماس يبالوال ب علق اكيدانو لكفلي مزغبه قالات لي الماس يلوتال الماس نو ميبالو الماس يكزابير سم نو سما املاك يلوال الماس ليكونه الماس ኤሊማስ ኮነ ግን ስመጣውት ወይም ደግሞ የሙአርተ ስም ነው ይሏል አንድ ፊደል ልዩነት ምን ያህል ችግር እንደሚፈጥር እዩ በሪያሱስ የሚሉት ጠንቋይ ኤሊማስ ሐሰተኛ ነብይ የሆነው አንድ አይሁዳዊ ሰው አገኙ ይላል እርሱም አስተዋይ ሰው ከሆነው ከሰርጊዮስ ጳውሎስ ከሚባል ሀገረ ገዢ ጋር ነበር ይህም በርናባስና ሳውልም ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ ይሄ ጳውሎስ የሚባለው ሰርጊዮስ አስተዋይ ሰው ነው ይሏል ያገረ ገዥም ነው እና ከሱ ጋር ግን ጠንቋይ ሰው አለ ያ ጠንቋይ ሰው ደግሞ ያለው ጥበብ የራሱ የሆነ የራሱ የጥንቆላ ጥበብ ነው የቅዱስ ጳውሎስንና የቅዱስ በርናባስን ደግሞ ትምህርት መስማት ፈለገ አስተዋይና መልካም ሰው ነበር ጥሩ ሰው ነበር ከዛ ጠንቋዩ ግን ይላል ጠንቋዩ ግን ኤሊማስ ስሙ ያው እዚ እንግዲህ የሞባይሉ ሆነ ዘመኑ ላይ ያለው መጽሐፍ ቅዱስ ኤልማስ ነው የሚለው ኤልማስ አይ ተብሎ አይጻፍም መጽሐፍ ቅዱሳችን ላይ ኤልማስ የሚል ከሆነ ግቡና የሐዋርያት ሥራ ምዕራፍ 13 ቁጥር 8 ላይ ማለት ነው ቁጥር 8 ላይ ኤሊማስ ብላችሁ አስተካክሉት ቁጥር 8 ላይ ኤሊማስ እንደዛ አስተካክሉት እንደዛ ለሚሻለው ምክንያቱም የእግዚአብሔርን ስም ይዞ እንትን እንዳይል ነው ብዙ ሰው እንዳይሳሳት ነው እና እንዲህ ይላል እርሱም ጠንቋዩ ግን ኤሊማስ ስሙ እንዲሁ ይተረጎማልና ይላል ጠንቋይ ማለት ነው ይሏል ኤሊማስ ማለት እንዲሁ ይተረጎማልና አገረ ገዥውን ከማመን ሊያጣመመው ፈልጎ ተቃወማቸው ይላል አረ እነዚህን አትስማቸው ይሄ ጠንቋላ አስማት ነው ይሄ ድግምት ነው ይሄ መጥፎ ነገር ነው አትስማቸው ብሎ ልክ መልካም ነገር ስናስተምርኛ ሊያጣምቡን እንደሚፈልጉት አንዳንድ ሰዎች ጻበል ሊረጩ ወይም ደግሞ ይሆን ነገር ቤታቸው ሲመጡ ወይ መቁጠሪያ ካዩ ወይ ደግሞ የኛን ስም ስታነሱ ወይም ደግሞ መላከ መንክራትም ሌሎችም ስሞች ስታነሱ ይሄ ድግምት ነው ይሄ ሱዳን አስማተኛ ጠንቋይ ነው አትስሙት ብሎ እንደሚሉት ልክ እንደዛው እንደ ቅዱስ ጳውሎስንም ትክክለኛ ትምህርት እንደማያስተምሩ የተሳሳተ ነገር እንደሆነ ለማጣመም ሞከረ ይላል ለማጣመም ሞከረ ስሙም እንደዛው ጣማማ ስለሆነ ነው በነገራችን ላይ በጣም ይገርማል እና ለማጣመም ሞከረ ይላል ጳውሎስም ጳውሎስ የተባለው ሳውልም ይላል ቅዱስ ጳውሎስ ተብሎ ስም ወጥቶለታል ማለት ነው ብርሃን ዓለም ጳውሎስ ተብሎ ስም ከወጣለት በኋላ ብዙ ታምራትን ያደረገው ሳውል ግን መንፈስ ቅዱስን ተመልቶ ትኩር ብሎ ሲመለከተው ይላል ትልቅ ታምር የሰራው መጀመሪያ ጊዜ እንደውም ይሄንን ነው ማለት ይቻላል ቅዱስ ጳውሎስ ሌሎች ብዙ ነገሮችን ቢያደርግም በደንብ የተጻፈለት ግን እዚህ ጋር ነው ትኩር ብሎ ተመለከተውና ወይም ሲመለከተው እንዲህ አለው ይላል አንተ ተንኮል ሁሉ ክፋት ሁሉ የሞላብህ የዲያብሎስ ልጅ የጽድቅም ሁሉ ጣላት ቀናውን የጌታን መንገድ ከመጣመማ ታርፍምን አለው ይላል ዛሬም እንደዚህ ምን እንላቸው ሰዎች አሉ ደብተራዎች ሰዎች ንሳ ሲገቡ ቤታቸው ሲሰግዱ ሲጸልዩ ለምን ንሳ ገባችሁ ለምን ጸልያችሁ ለምን ቆረባችሁ ለምን ሰገዳችሁ ማለት እስኪ መስል ድረስ ከዛ መንገድ የሚመለሷቸው የሚያጠምሟቸው ሰዎች አሉ እና
كذي نقرأ شو أتم اللسون بلا شو ندم تلو أشو تسفر قالوا هن كتراسل لي عليهم قال تكساشو إن يوم سيك أول ما شو هن بتتكسو ملكام نبي يسبالو يا هاري السلام رافع سرسوس كتر أسر لي أنت تنقول هلو كفات مهلو يوم ولا يتم ولا يدابلو سلج يتسلكم هلو تألات يك أنون يجيتان منجد كما تأمى ما تعرف من هذا يلا أهونم إنه يجيتا إج بانت لينات يجيتا إج بانت لينات هلا تينت إجال إجوا عندهونو هلا تينت عمت أتقل ما رتنو عندنا يوم لما بارك هلا تنجرمو لما كسفتنو يجيتا إج بانت لينات أورم تهون على سلزي لما كسفتني مت أبت ما رتنو أورم تهون على إسكا جزيم هاي التايم علىو يان جزيم تجاقن ناش ألما ودك أبته بأجوم يمي مراون أي زورة فلقة هلال سلك عبد الملك عشان سميت مسجنيهون بس يوم كذي عجرة جيو يتل الرجاون باي كذي تجيت عت مرت يتنسى تجرمو عمنا أولوسم كقادينو تجارة كب عفا تنستو يبن في يبن فيليان ود يبن فيليا ود متهون ود بيرجين متى يوحناسم كان نسجارة تليتو ود يرسالم تملا سيلال يوحناس مالت كدوس ماركوس مالتنو النسوم كنرسوم غارا يالي كتلال كزوالي اللو ليلا تاريخنو انا ايخ نجدي هندم تمكتو الي ما سمي بال برياسو سمي لوت تانقواي نگر لما تامم سمو كر يسو نگر تتامم بت عينو تاورا يمي مراو فلغو تدانا باب بريلال ايه نومج عرشاتشو يمن فسك دوسن سرامي كاومو سو من اندم يستمر لموك تنتون ماوك اسفل غالر لمن دي زاري ما استمرو نگر لموك يالفو نگر موك بكينو سو انديت تناغرو ما سمن يقتول تناغرو ما سمن كاقاتهم دقمو ما دامت انت يقتول ما دامت كاقاتهم دقمو زمن مالت انت يقتول سيزي كدوس أولوس انا كدوس برناباس إيه إلي ما سمي بالون تانقواي ويم برياسو سمي بالون متحاتنيا يقتوت اندي كتا سلفة لغنون ديوم ديلا وطالي مني لالو اكزيابير يلالو كدوس أولوس انا كر اكزيابير بسقاو اندي كتاونا نفسو قن اندت دين إنهم قصصناه قصفناه ويم تكأومناه إلى اللو لسيت أنت على الفون ديسات فلقالله إلى اللو كنت بقول سبوز قزي لسيت أنت على الفون ديسات فرجبت على اللو إلى اللو عندي هذا الرجاون سو لسيت عندي سات أني فرجبت على اللو إلى اللو يا باتون ميست يا جبا يا لي ناقرال يا كورنتوس ملك تلام على تنو عندي هذا سو بكتم أتشن ويم بمن تأتشنوس لينو رايك جبا كتونس عندي هذا ناقر بعذابهم كان يلم عندي تبين يا ماكل تجني يا لي ناقرال جن لسيت أنت على الفون دي ست فلقالو سيل من مالتنو تقبل هيدو تقبل تنيان دي هون دي تأمك اندي سأم دي سألي اندي ساقدبك أنونا دي كتا مالتنو لسيت أنت دي ست فلقالو راسم كدوس بولوس منوال بك ولتنيا كورنتوس لي مراف أسرولت كتر أسر لي أني عالا ستابي سوري أنا ناسيان بملو مساب كورين إنجال كوي ستابي كاكزابير يسيت أمرك تنيا تستين السوم اندال التابي غراغولين ميو غانينو عالا ይሄንንም እንዲያስወጣልኝ ጌታን 3 ጊዜ ለመንኩት ግን ይቀመጥ ጸጋዬ በድካም ይፈጸማል ተወዋለኛል ያ ማለት ሰይጣንና ታስወጣው ማለት ሲሆን ሳይሆን ቅዱስ ጳውሎስ ብርቱና ጠንካራ ስለነበረ በጣም ጎበዝ ስለነበረ ይጾማል ይጸልያል ይሰግዳል ሰይጣኑንም ያቃጥለዋል ያስራዋል ቲቪቲቪ ሲሰማው ደግሞ ያ ሰይጣን መጥቶ ይወጋው ነበር ማለት ነው የበለጠ ግን ህይወቱን እንዳይጎዳው እንዳያበላሸው ወይም ቅዱስ ጳውሎስን እንዳይጎዳውና ከእምነት እንዳያስወጣው ደግሞ ይጾማል ይጸልያል ጸጋዬ በድካም ይፈጸምልሃል አለ ጾም ጸልይ ስገድ ስትደክም የዛን ጊዜ ዲያብሎስ ካንተ ይርቃል በስጋ ለሰይጣን መተላለፍ ማለት በዚህ ነው እና ይሄንን ኤልማስን ግን ምንድነው ያደረገው አይንህ ትታወራለህ እንዴው በቀላሉ ነው የማረው አይኑን አሳወረው ከዛ አይኑ በታወረበት ቦታ ላይ ተቀምጦ ወደ እግዚአብሔር ይጸልያል አቤቱ ማረኝ ብሎ ይጸልያል ማለት ነው በስጋ ለሰይጣን ተላልፎ ይሰጥና ማረኝ ሲል ደግሞ በስጋም ይድናል በነፍሱም ይድናል ማለት ነው ስለዚህ ቅዱስ ኤልማስ ማነው ጠንቋዩ ኤሊማስ እንግዲህ ቅዱስ ኤልማስ ይያልኩ መጸለይ ለምጄ እኮ ነው ቅዱስ ኤልማስ የሚባለው የእግዚአብሔር ስም ነው ኤልማስ ኤሊማስ ደግሞ ርኩስ ነው በዚህ አጋጣሚ በደንብ ለይታችሁ ወቁት እኔ ጋር እንኳን አፌ ላይ እንዴት እንደሚያሳስተብኝ ኤልማስ ብላችሁ ስትጸልዩ የትኛውን እየጠራችሁ እንደሆነ ማስተዋል አለባችሁ የአለቃ ኪዳን ወልድ ክፍሌ መጽሐፍ ላይ ገብታችሁ ማየት ትችላላችሁ ኤሊማስ ማለት ስመ ሟርት ስመ ጠንቋይ ስመ አጋንንት ማለት ነው ይላል ስለዚህ የዚህን ጠንቋይ ስም ከነ ስማ አጠራሩን ያጠፋው ማለት ነው ቅዱስ ጳውሎስ ማንንም ሰውሱን እንዳይቀበለው ከቤተ መንግስት እንዲባረር
ከሀገረ ገዢው እንዲባረር ያደረገው ማለት ነው። ቅዱስ በርናባስም ይሄንን ተአምር ይመለከተና አብሮም ነበርና አሁን ስለ ቅዱስ ጳውሎስና ስለ ኤሊማስ ሳይሆን ማውራው ስለ በርናባስ ነው። በርናባስም ይህ ተአምር ላይ ይህ ወንጌል ስብከት ላይ አብሮ እንደነበረ ታውቁ ነው። ሌላው ደግሞ እንደገና አሁንም የሐዋርያ ሥራ ምዕራፍ 14 ላይ ቅዱስ በርናባስ ባለበት ቦታ ቅዱስ ጳውሎስ እና በርናባስን የጣውትም ሰጣቸው ሲያመልኳቸው እናገኛለን። ግን ይሄንን ማድረግ እንደሌለባቸው ተናግረዋል። ቅዱስ ጳውሎስም ይሄንን ተናግረዋል። ምንድነው የተፈጠረው? እስቲ እንስማውና ምንድነው የሚለው? በልስጥራንም ይላል የሐዋርያ ሥራ ምዕራፍ 14 ላይ በልስጥራንም እግሩ የሰለለ ከእናቱ ማህፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበር። ይህም ሰው ጳውሎስ ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመለከተውና ቅዱስ ጳውሎስ በነገራችን ላይ የሚገርመኝ ጸጋው እንዴ ትክ ብሎ ተመልክቶ ወዲያው ያዛል ማለት ነው። ትኩር ብሎ ተመለከተው ይላል። ብዙ ቦታ ላይ እንደዚህ አይነት ነገር እንሰማለን። በታላቅ ይህንንም ሰው ጳውሎስ ይሰማ ነበር። እርሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምጽ ቅዱስ ጳውሎስ እንዲህ አለ፣ ቀጥ ብለህ በእግርህ ቆም አለው። ብድግም ብሎ ተነስቶም ይመላለስ ነበር። ህዝቡም ጳውሎስን ያደረገውን ባዩ ጊዜ ድምጻቸውን ከፍ አድርገው ሊቃውናውያን ቋንቋ እንዲህ አሉ ይላል፣ አማልክት ሰዎች መልሰው ወደኛ ወርደዋል፣ ኑ እንከተላቸው አሉ ይላል። በርናባስም እንዲህ አሉት፣ የበርናባስንም ስም ዲያን ብለው ስም አወጡለት። ጳውሎስንም እርሱ በመናገር ዋና ስለነበረ ሄርሜን አሉት ይላል። ሄርሜን የዛ ሀገር ጣዖት ዋና ተናጋሪና አዛዥ ጣዖታቸው ስለነበረ ሄርሜን ብለው ስም አወጡለት። በከተማውም ፊት ቤተ መቅደስ ያለው የዲያ ካህን ኮርማዎችንና የአበባ አክሊሎችን ወደ ደጃፍ አምጥቶ ከህዝቡ ጋር ሆኖ ሊሰዋላቸው ወደደ። ሐዋርያት በርናባስና ጳውሎስ ግን ይህንን በሰሙ ጊዜ ልብሳቸውን ቀደው ወደ ህዝቡ መካከል እየጮሁ መጡ። ሮጠውም እንዲህ አሉ፣ እናንተ ሰዎች ሆይ ይህንን ስለምን ታደርጋላችሁ? እኛ ደግሞ እንደናንተ የምንሰማ ሰዎች ነን። ከዚህም ከንቱ ነገር ሰማይና ምድርንም ባህርንም በእነርሱ ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። እርሱ ባለፉት ትውልዶች አሕዛብን ሁሉ በገዛ ሥራቸው ጎዳና ይሄዱ ዘንድ ተዋቸው፣ እንደፈለጉ እንዲሆኑ ማለት ነው። ከዚህም ሁሉ ጋር መልካም ሥራ እየሠራ ከሰማይ ዝናብን ፍሬን የሚሆንበትንም ወራት ሲሰጠን ልባችንንም በመብልና በደስታ ሲሞላ ራሱን ያለ ምስክር አልተወም። ይህንንም ብለው እንዳይሰውላቸው ሕዝቡንም በጭንቅ አስተዋቸው። አይሁድ ግን ከአንጾኪያና ከኢቆንዮን መጡ። ሕዝቡም አባብለው ጳውሎስንም ወገሩ፣ የሞተም መስሎ መሰላቸው። ከከተማም ወደ ውጪ ጎተቱት። እንዲህ እያለ ይቀጥላል። ደቀ መዛሙርቱም ግን ከበውት ሳሉ ተነስቶ ወደ ከተማ ገባ። በነገውም ጊዜ ከበርናባስ ጋር ወደ ደርባን ወጡ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ምንድን ነው እዚህ ጋር የተፈጠረው? ያው እንደሰማችሁት ቅዱስ ጳውሎስን ሄርሜን ብሎ ስም አወጡለት። ቅዱስ በርናባስንም ደግሞ ዲያ በሚባለው ጣዖት በጣዖቶቻቸው ስም አማልክቶች ወደኛ መጥተዋል ብለው ስም ሰየሙላቸው። ይሄ በልስጥራን የተፈጸመ ነገር ነው። ግን የተፈወሰውን ደግሞ ሽባ አስተውሉት። ሽባውን ሲፈውሱት ነው እንደዚህ ያሉት እና ማንም ሊያደርገው የማይችለውን እነሱ አገር ላይ አማልክቶቻቸው እንኳን ያላደረጉትን ሲያደርጉ ሲያዩ የተሻሉ እንደሆኑ ሲያዩቸው ሌላ ስም ሊሰጧቸው ስለማይችሉ የአማልክቶቻቸውን ስም ሰጡ ማለት ነው። የሐዋርያ ሥራ ምዕራፍ 14 ቁጥር 8 ገብታችሁ ማንበብ ትችላላችሁ። ቅዱስ ጳውሎስንም ደበደቡት። ወዲያውኑ የሞተ መስሏቸው ትተው ሲሄዱ በርናባስ ደግሞ ሐዋርያትን ጠርቶ አመጣቸው። ወዲያውኑ ሄዶ ቅዱስ ጳውሎስ እንደበደቡት ብሎ ጠራቸው። ተሰብስበው መጥተው ከዛ ከተማ ላይ ወጥተዋል እና ይሄ ራሱ አንድ ማሳያ ነው። ምንድን ነው የሚያሳየው መሰላችሁ? ቅዱስ በርናባስ የከተማውን ሰዎች ባህሪ በደንብ አድርጎ ጠልቆ ስላወቀ ከዚህ ከተማ መውጣት እንዳለባቸውና ያንን ከተማ መስበክ እንደማይችሉ ህዝቡ ከጣዖት አምልኳቸው መመለስ እንደማይችሉ ማሳያም ጭምር ነበር። ይሄ ህዝብ የሚመለስ ህዝብ አይደለም ብሎ ከዛ ከተማ ወጡ ነው የሚለው። የህዝቡንም የልብ ትርታ አሁን እንዲያውም አንዳንድ ጊዜ መቄዶንያ
ليسبك سيهدو نقدس باولوس هيچين كتما زللو انداهدو براي اغزابير اسايتواچو نبره بايلا كتمام دمو هيچين كتما زللواتيل نبره دمو زي كتما يالو سوتش انانتن قال ايسموم ميسمو ايدلو اندي سمو مارغ يشيل نبره اغزابير جن وانجيل بنصاف قال ميسبك سلهونه هيچين كتما تتاچوات الفوات አንዳንዱ ከተማ ደግሞ ለምን አለፋችሁን እኛ ምስኪኖች ነን የተገፋን ብለው የመቀደኒያ ከተማ ሰዎች በራእይ ለቅዱስ ጳውሎስና ለቅዱስ ጴጥሮስም ለሌሎች ማህበራት ይታዩአቸው ነበር እንዲህ አይነት ታምሮችም ይፈጸሙ ነበርና የማይመለሱ ህዝቦች ሲሆኑ እንደዚህ ተተዋቸው ይወጡ ነበር ግን የተፈወሰው ሽባ ደግሞ ድኖ በእነሱ ማከል ይመላለስ ነበር ምናልባትም ይሄ ሽባ ይሄ የዳነ ሰው በነቅዱስ ጳውሎስ አምኖ አብሯቸው ተከትሏቸውም ከነሱ ጋርም ሄዶ ሊሆን ይችላል ዋናው ትልቁ ነገር እግዚአብሔር የሚፈውሳቸው ነው የሚመልሳቸው ህዝቦች አሉ እንዲሁም ደግሞ የማያምኑና በጣዖት የተነገራቸው ነገር የማይሰሙ ሁሉ ነገር ወደ ጣዖት የሚቀይሩ ይሄ ነገር እንዲህ ነው ተብሎ ሲነገራቸው ሁሉ ነገር የሚያገናኙት ከሚያመልኩት አማልክት ጋር ነው ለምሳሌ ጠቋርን ጠባቂ መልአክ ነው ብሎ የሚያመልኩ አሉ የቤት ከራማ ምናምን ችግር የለበትም ብሎ የሚያመልኩ የሚያስቡ ሰዎች አሉ ጥምቀትም ይምጣ ምንም በዓል ይምጣ የሚያረጉት ነገር በሙሉ ከመናፍስቱ ጋር የሚያርጉት መሆኑን ያወቁ ግን እግዚአብሔር የፈቀደው ነገር ነው ሄዋን 60 ወልዳ ነበር 30ውን ደበቀች ይያሉ ተራ ተረት ወሬ ያወሩ ከመልክቶች ጋር አብረው ለዘመናት ዘሮቻቸው የተከተሉትን የከራማውን አከሄድ ይሄዱ የነበሩ እናቶቻችንም ሆኑ አሁንም በዚህ ዘመን ያሉት አንዳንድ ያልገባቸው ወጣቶችም ሆኑ የተለያዩ ሰዎች ኢትዮጵያውያን ኦርቶዶክሳዊ ሆነው እንኳን ይሄ ነገር እኮ በአዳም ልኮ ነው ስትሏቸው አይደለም እንዴ ይሄማ የተፈቀደ ነው ብለው እንዲያውም ጭራሽ ስለት ሁሉ ይሳሉላቸዋል እነሱና የነዚህም ሀገር ሰዎች በልስጥራን ሀገርም ያሉ ሰዎች እነ ቅዱስ ጳውሎስ ተአምር ሲሰሩ ሲፈውሱ አይተው እንደዛ ነው የሚያስቧቸው በነገራችን ላይ የቢሮ ራሱ የማማከራ አገልግሎት ከሚመጡ ሰዎች ማከለ አንዳንዶቹ እንደ ደብተራ መስለናቸው ሁሉ ስር ማሽከጣል በጣሽ መስለናቸው ሁሉ የሚመጡ ሰዎች አሉ በተባረር ትምርት ማለት ነው እስቲ እሱ ጋር ሂጂ ምናልባት አይታወቅም እስቲ የሚመክርሽን ስሚ ብሎ ይልኳቸዋል የኔን ትምርት የሚያዳምጡ ሰዎች ግን እነዛ ሰዎች ደግሞ አዳምጠው ስለማያውቁ ዝም ብለው ተልከው ስለመጡ ይመጡና እንደዚህ ሆኜ እንደዚህ ሆኜ እንደው ባክህ እንደዚህ እንደው ከዚህ ነገር ነፃ እንዲወጣ ፈልጋለሁ ምን ፈልገው ነው የመጡት እንደው እንደዚህ ቢያርጉ ንስሐ ገብተዋል ምናምን ብላ ስላቸው ግዜ ምን ቤት ነው የመጣሁት ይላሉ ቢሮን ስዕሉን ያዩታል የቅዱሳን ስዕላት ነው ግን ለምን እዛ እንደመጡ ግራ ይገባቸዋል ለምን ደብተራ ጋር መሄድ የለመዱ ጠንቋ ጋር መሄድ የለመዱ ሰዎች ናቸው ግን ስዕሉን እንኳን ይያዩ አደናብረዋቸዋል ደብተራዎች አጭበርብረዋቸዋል ለምን ጠንቋይ ቤት ውስጥ ሄዱ ስዕል አለ የማርያም የገብርኤል ስዕል ሰቅለው ነው ምናምን የሚያርጉትና እኛም ተቸገርን ግራ ገባን በቃ እንዴት አገን ህዝቡን ወደ ትክክለኛው ወደ ክርስቶስ አስተምህሮ ወደ ወንጌል ወደ ትክክለኛው የቤተክርስቲያናችን ትምህርት ወደ ንስሐ እንዴት እንደምናመጣ ራሱ ግራ ገብቶናል ብዙዎቹ እንደዛ ነው የሚያጭበርብሯቸው ደብተራዎች ስዕል ይሰቅላሉ ግን ይሄንን እንኪያርግ ይሄን ስሪ ይያሉ ቤት ውስጥ በጣም ብዙ አጭበርባሪ ደብተራዎች አሉ ግራ የተጋቡ ሰዎችም አሉ አያችሁ እንዴት እንደሚምታታባቸው ብዙ ሰዎች ከርሜንና ዲያብሎስ ማውጡላችሁ ይላል በነጋቸለ ዲያም ትባል ጣውት አሁንም አለች ለ AI የሚባል አዲስ የመጣ አርቲፊሻል ኢንተለጀንስ የሚባል የመጣ ፕሮግራም አለ አይደል እዛ ፕሮግራም ውስጥ ዲያም የሚባል ሶፍትዌር አለ በነጋቸለ ዲያም የሚባል እንትንም አለ ዳዮድ እዚህ እቃዎች ውስጥ የኤሌክትሮኒክስ እቃዎች ውስጥ ስትገቡ የተለያየ አይነት እንትኖች ዳዮዶች አሉ አይደልም ምስር የሚመስሉ እቃዎች ከነዛ ውስጥም አንዱ ዲያም የሚባል ጣውት አለ የሚገርማችሁ ያ ጣውት ስራው ያንን ያ ኤሌክትሮኒክስ ስራው የጣውቱን ተግባር የሚሰራው እዚህ ሶፍትዌር ውስጥ ስትገቡ አንዳንድ ዲሌት ምናረግባቸው አንዳንድ ሪሳይክል ቢን ውስጥ ስንገባ ምን ጋርቤጅ ሆኖ የሚከማቹባቸው እቃዎች አብዛኞቹ ከጣውታት ጋር ነው የሚያገናኙዋቸው አብዛኞቹ ማለት ነው እና ግራን የሚያጋባቹ ዓለምም ራሱ የጣውታቶቹን ያመልካል በቤተ ክርስቲያናችን ደግሞ ባይፈቀድም ደብተራዎች ብዙ ጊዜ ህዝቡን አጨናብረውታል ግራ አጋብተውታል ማለት ነው እነዚህም ሰዎች የበለመዱት መልክ መተው ለነቅዱስ ጳውሎስ ስም ሰጧቸው ማለት ነው እና መቃወም አለብን ምንድነው መቃወም ያለብን ቅዱሳን ስዕላትን አድርገው ተገናርገው ህዝቡን አስማትና ድግምት ያለማመዱ ሰዎች አሉ አስማትና ድግምት በመስጠት ለገቢያ ድግምት ይሰጣሉ ለመስተፋቀር ለስንፈተ ወሲብ መርጌት አገሌ ምናምን ተብሎ በጨራሽ በቴሌግራም ላይ አሁን የአዴን ድራማ ለማየት ፈልጌ
አቦል ነው አልቦ የሚባል ቴሌግራም ቻናል ላይ ስገባ ብዙ ጊዜ እዛ ላይ የሚገባ ደብተር አለ እዛ ላይ የሚያስተዋውቁለት ደብተር አለና ይገርመኛል ዝዝሮቹን የሚጠቅሳቸው ጥቅሶች ማለት ነው ዲ በይፋ በቃ ወጥቷል አሁንማ ለዚ ነገርና ግን ጠምጥሟል መርጌታ ነው ግን ደግሞ አስማታዊ ልምምድ አሁን ሰው ይሄን ለምዶ ቤተክርስቲያን ውስጥ ሲመጣና ይሄ እኮ ትክክል አይደለም ስትሉት እንዴ ትክክል ነው እንዴ ይሄ እኮ ያው እንደዚህ መርጌታውም እንደዚህ ያረጋል ይሏቸዋል ግራንም ያጋባችሁ እና ቤተክርስቲያን አጽልታ ይሄን ነገር ብትናገር በዚህ ነገር ላይ ውግዝ ብታረግ በዚህ አይነት አስተምህሮ ቤተክርስቲያን የላትም ተብሎ በአደባባይ በሲኖዶስ ቢሰጥ እኮ እንደዚህ አይልም ሰው ይተው ነበር እነማ ህብረ ቅዱሳን እኛን ከማብጠልጠል ይሄንን ስንቃወም እኛን እንደመደገፍ እኛን ከማብጠልጠል ይልቅ ይሄንን ነገር መቃወም ነበረባቸው እንዲህ አይነት ነገር መኖር የለበትም ብለው መቃወም አለባቸው ስለዚህ የዛ ተባባሪ ናቸው ማለት ነው እና አንዳንድ ቀን ግራም ያጋቡ ልክ እንደነዚህ እንደ ልስጥራን ህዝቦች በወቅቱ ሄርሜንና ዲያት ብሎ ስም እንዳወጡላቸው ዛሬም የተለያየ አይነት ስም ተሰጥቷቸው ግን ያልተለዩ ተወግዞ ያልወጡ መጻፍቶች አሉ ማለት ነው። የጥበብ መጻፍት ተብለው የጥንቆላ መጻፍት ሆኖ በቤተክርስቲያን ውስጥ ተቀባይነትን ያገኙ እስኪመስል ድረስ በቤተክርስቲያን በር ላይ ይሸጣሉ። ይሄ የታወቀ ነገር ነው። አሳልፎ የሰጡንም እነ መርጌታ ምስጢሩና እነ መርጌታ ሙሴ መንበሩና ነጽጌ መንበሩ አሳልፎ የሰጡንም እኮ ዛሄደውም እኮ ለዚህ ሁሉ አፋቸውን የሚከፍቱብን ቤተክርስቲያን በር ላይ ስለሚሸጥ ነው። እባካችሁ ሰንበት ተማሪዎች ይሄ መጽሐፍ ከቤት ከሰንበር ላይ አርቁ አግዙን ስንል አታግዙንም እኛ መናስተምረው ትምርት ተቃውማላችሁ አፋችሁን በደም በቴሌቪዥን ላይ በኤምኬ ላይ አፋችሁን ትከፍታላችሁ ስለዚህ በጣም ከባዱ ነገር ምንድነው እኛም ጋር ያልጸዳ ነገር አለ ገና ያልወጣ ነገር አለ አብራችሁ ተባብረን ልናጸዳ ምን ይችላል ነገር ዋናው ነገር ተተውት ሌላ ነገር ውስጥ ገብቶ ይጎረጉራሉ በአደባባይ ላይ ምን ቃወመውን ነገር እነሱ መልሰው ያብየንክ ወደማ ይልክክ ያደርጉታል ማለት ነው እና እስቲ እንግዲህ እግዚአብሔር ልብስተን ለሁላችንም ቅዱስ ማርቆስና ቅዱስ በርናባስ ዘመዳማቾች ናቸው ብያቸዋለሁ እና ከቅዱስ ጳውሎስ ጋራም አለመግባባት ተፈጥሮ ነበር የሆነ ጊዜ ላይ በያዋርያ ስራ ላይ ቅዱስ ጳውሎስ በተደጋጋሚ ከቅዱስ ማርቆስ ጋራ ለማስተማር ሲሄድ እናቴን አፈቀችኝ ያለ ቅዱስ ማርቆስ ያስቸግር ነበር ይባላል በወቅቱ ገና ወጣት ነበርና እናቱን በጣም ይወድ ነበር ማርያም ትባላለች እናቱ የቅዱስ ቁርባን ለመጀመሪያ ጊዜ በአለም ላይ ጌታችን ቅዱስ ቁርባንን ይሄ ስለናንተ የሚቆረሰው ስጋዬ ነው ስለናንተ የሚፈሰው ደሜ ነው ብሎ ምሳሌ አርጎ ህብስቱንና ወይኑን የሰጠበት ቤት የነ ቅዱስ ማርቆስ ቤት ነው የማርያም ቤት ማለት ነው ምን ያህል እድለኞች ናቸው እና ቅዱስ ማርቆስ ወጣት የ21 ዓመት ወጣት ነበር የዛን ጊዜ ስለ ቅዱስ ማርቆስ ያስተማርኩትን ገብታችሁ ማዳመጥ ትችላላችሁ ደስ የሚል ትምህርት ነው ደግማችሁ ብትሰሙት ደስ ይለኛል እና ወጣት ስለነበረ እናቱን በጣም ይወዳታል በጣም ይናፍቃል ውሃ በመቅዳትም ራሱ ያገዛት ነበር ይሄንን በመጻፍ ቅዱስ ውስጥ ሁሉ ታገኙታላችሁ ውሃ የሚቀዳ ሰው ታገኛላችሁ ተብሎ ልክ እንደ ሲሞን ጫማ ሰፊው ውሃ ሊቀዳ ሲሄድ እመቤታችን ለጳጳሱ በወቅቱ ለነበረው ጳጳስ ውሃ የሚቀዳ ሰው ታገኛለህ ሂድና እሱን አገኘው ስሞን ጫማ ሰፊው ይባላል ምስኪን ሰው ነው የእግዚአብሔር መንፈስ በሱ ላይ አለ ይሄንን ተራራ ከዚህ ተነስተ ወደዛ ሂድ ስትሉት የሚሄድላችሁ እሱ ከእናንተ ጋር ከሆነ ነው ብላም ቤታችን ለጳጳሱ ተገልጻለት ነበር ወደዚህ ስንመጣ ግን ቅዱስ ማርቆስ እናቱን ይናፍቅ ስለነበረ ወደ አገሬ ካልተመለስኩ ብሎ በጣም ያስቸግር ስለነበረ በርናባስ ደግሞ እና ከኛ ጋር አብረህ መስበክ አለ አታስቸግር ይላል ይቆጣው ነበር ስለዚህ ቅዱስ ማርቆስ በመሃል ግራ ተጋብቶ ስለነበረ ቅዱስ ጳውሎስ ምን አለ ወደ አገሩ ይሄድ አይሆንም ይመጣል አይመጣም በዚህ ማከል ትንሽ ጻብ ነበር እና ቅዱስ ጳውሎስ ግን ምን አረገ ሲላስ የሚባለውን ባለፈው የነገርኳችሁ ማለት ነው ቅዱስ ሲላስ የሚባለውን ደቀ መዝሙር ብቻ ይዞ ወደ ሌላ አገር ሄደ ቅዱስ በርናባስ ደግሞ ማርቆስን ይዞ ወደዚህ ተመለሰ ማለት ነው እና በዛ ማከል እንግዲህ በብዛት ያው ወደ ኢየሩሳሌም የመምጣት እድልም ነበራቸው ማለት ነው እንግዲህ ይሄ ውስጥ የግል ታሪካቸው ነው መነገራችሁ እዚህን ያከል ቤተክርስቲያናችን ታሪካቸውን በደንብ አርጋ አስቀምጣልናለች በስንክሳር ላይ በታሕሳስ 21 ታሪኩን ታገኙታላችሁ የቅዱስ በርናባስን ሰማዕትነትን የተቀበለው እንግዲህ አይሁዳውያን ቀንተውበት ነው በቆጵሮስ ያሉ አይሁዳውያን ቀንተው በድንጋይ ወግረው ቀጠቀጡት ከዛም በእሳት አቃጠሉት ገደሉት ማለት ነው ቅዱስ ማርቆስ የዚህን ሰዓት አብሮት ነበር ግን ገና ብዙ የሚሰብከው
جانا بزوم يستمروا وانجيل سلنا برا اكزابير من فاس قدوس تابقوت عالقدلوتم عالنكوتم ششتوم تدبقو من برا جيتاتشن بميسا قلبتم جزي چالكون تلو سيروت انا براوم قدوس ماركوس اندانا برا انا قرال يميقر موانا قر عند وقتاتم چالكون تلو روت تابوليتانا قروم قدوس ماركوس نو اهونم زيهوكا قدوس برناباس بدنجي بمي وقر بسات عالنا برام قدوس ماركوس ويم تدبقو انا برا مالتنو ايهيجن وقتاتن نتوننا መንፈስ ቅዱስን በሱ ውስጥ ሆኖ እንዳይሞት ገና ብዙ ስራዎችን እንደሚሰራ ማሳያም ነው እንደገናም ደግሞ ሆደ ቡቡ መሆኑንም ያሳያል ቅዱስ ማርቆስ በኋላ ላይ ግን እንዴት ሰማዕትነት እንደተቀበለ ታሪኩን ገብታችሁ ስታዳምጡት የሚገርም ጀግንነት ውስጥ እንዴት አይነት ትልቅ የሆነ ሰማዕትነት ውስጥ እንደገባ ስታዩት ይገርማችኋል እግዚአብሔር ታላቅ ነው በእውነት በሐዋርያት ላይ የሰራውን ስራ ስታዩት በተለይ ገድለ ሐዋርያት የሚባለውን መጽሐፍ ስታነቡት በጣም ደስ የሚለው ይሄ መጽሐፍ በጣም ቆንጆ መጽሐፍ ነው ቢኖራችሁ ደስ ይላል ገድለ ሐዋርያት ይባላል የሐዋርያትን ታሪክ ነው በደንብ አርጎ የሚተርከው ስለዚህ በታሳስ 21 ቀን ሰማዕትነትን ተቀበለ ግን ከእሳት ውስጥ ቅዱስ ማርቆስ ቀስ ብሎ ሄዶ ሲያወጣው ከሄደ ህዝቡ ከሄደ በኋላ ሲያወጣው ጸጉሩም አልተቃጠለ ቆዳውም አልተቃጠለም እሳቱ ከነደደ በኋላ ግን በህይወት የለም አርፏል ማለት ነው እና ከዛ አውጥቶ ከከተማ ጥግ ከቆጵሮስ ከተማ ላይ አውጥቶ ጥግ ላይ ዋሻ ውስጥ አስቀመጠውና በዛው ሰማዕትነትን እንደተቀበለ ምስክር ሆኖ ቅዱስ ማርቆስ ተናገረለት ማለት ነው እንግዲህ በረከቱ ይደርብን ይሄን ያክል ስለ ቅዱስ ማርቆስ ስለ ቅዱስ በርናባስ ከተነጋገርን በቂ ነው ግን ያስተማረበትን ሀገር ደግሞ ልንገራችሁ የቴት ሀገርን ሄዶ ከቅዱስ ጳውሎስ ጋር እንዳስተማሩ ደሲያት የሚባሉ ሀገሮች አሉ ከኢየሩሳሌም ውጪ የሆኑ ሀገሮች ቆጵሮስ ሲልምና ወይም ጻፋ ሲልምና የምትባል ሌላ ለብቻው ሀገር ነች ጻፋ የምትባለው ደግሞ ያፍስ የምትባል ሌላ ተጨማሪ ሁለት ስም ያላት ልክ አዲስ አበባ ፊንፊኒ ተብላ እንደምትጠራው ማለት ነው ቃምፖሊያ ሉቃኒያ ልስጥራን ደርቤን የሚባሉ እነዚህ ደሲያት ሀገራቶች ላይ በተዘዋዋሪ እየተዘዋወረ ሄዶ በብዙ ቦታዎች ላይ እየተመላለሰ አስተምሯል አንጾኪያም ጭምር ማለት ነው ሌላው ደግሞ ኢየሩሳሌም ደማስቆ ቄሳሪያ አርሲስ ገሊላ ሳማሪያ መላው አይሁድ እንዲሁም አንጾኪያና ሴለውንቂያ የሚባሉ ሀገራት ላይ የተዘዋወሩ አስተምሯል ከቅዱስ ጳውሎስ ጋራ እነዚህ ሀገራት በሙሉ ሄዶ አስተምሯል የሚገርመው ነገር ቅዱስ በርናባስ ምንም እንኳን ከ12 ሐዋርያት መካከል በቁጥር ባይደመርም ግን ከነሱ ባልተናነሰ መልኩ እጅግ በጣም ብዙ ዋጋ ከፍሎ ያዘኑ ሰዎችን ሄዶ ሃይማኖታቸው ምንም ይሁን ንሚገርማቹ ያዘኑ ሰዎችን ሄዶ ጎንበስ ብሎ አብሯቸው ቁጭ ብሎ እነሱን መስሎ አብሯቸው ከነሱ ጋር ቁጭ ብሎ ያጽናና ወደ እግዚአብሔር ቃል የሚያመጣ ወደ ጌታ ቃል የሚያመጣ የሚያስጠምቅ ንስሐ የሚያስገባ የሚያስቆርብ ሰው ነበር ቅዱስ በርናባስ በረከቱ ይደርብን ትልቅ አባት ነው ይሄን ይመስላል የዛሬው ፕሮግራማችን ብዙ ነገር እንደተማማርን ተስፋ አረጋለሁ ቅዱስ በርናባስን የመሰሉ ሐዋርያት በዘመናችንም አሉ ከነሱም በረከት ረድኤት ያሳድርብን ከቅዱሳን ገድላት ውስጥም እንደዚህ አይነት አባቶችን እናገኛለን እንደ አቡነ ተክለ ሃይማኖት ተናግሮ ማሳመን የሚችሉ እንደ ጻድቁ አባታችን እንደ አባ ሊባኖስ እንዲሁም ደግሞ እንደ አባ በግዑ እንደዚህ አይነት አባቶችም በገድላቸው ላይ ተናግሮ የማሳመን ሰዎችን በመግባር የማሳመን ሲያዋቸው ትክ ብሎ ሲያዋቸው ዝም ብሎ ሳይሰብኩ እንዲሁ ሳይናገሩ ራሱ የመመለስ የመገሰጽ ጸጋ ያላቸው አባቶች አሉና በረከታቸው ያሳድርብን ይሄን ይመስላል በዚሁ ቀን ደግሞ ጌታችን ኢየሱስ ክርስቶስ ኖላዊ ወይም ረኛ በታሳስ 21 ቀን ማለት ነው ረኛነቱን ምናስብበት ቀን ነው እኔ የበጎች ረኛ ነኝ ብሎ የተናገረበት አውድ ነው እንዳይረዝምባችሁ ነው እንጂ ብዙ ነገር መማማር እንችል ነበር ለዛሬ ግን ይሄ ይበቃናል ጌታችን ኢየሱስ ክርስቶስ ቅዱስ በርናባስን ዮሴፍ ከሚለው ስሙ ወደ በርናባስ ወደሚለው ስሙ ሲያዞረው በመክንያት ስለሆነ ለኛም ልክ ያዕቆብ የነበረውን እስራኤል ብሎ ስም እንዳወጣለት ለኛም የውስጣችንን በኃጢአት የመጣብንን ስም ቀይሮ ክርስቲያን የሚለውን ስም በተግባር እንድንኖረው ቅዱስ ፍቃድ ይሁንልን አይምሮአችንን አስተካክሎ ህሊናችንን ገርቶ ልቦናችንን አረጋግቶ እግዚአብሔር አምላካችን ለነሳ እንድንበቃ ይርዳን ሰላም ነው እንግዲህ አይነች ቪዲዮዎችን ስመለከት እንግዲህ አስቡት የበግልገሏ
بجد يوشوان وتد كالت أبوهم متلو وشوا بقول تاني على شو بتيستي يتمتاجن وتد متستو إن عندن ببجي تمثلن أرثوذكسيان وين منفسيان وين وين دمو يعني عندك أن كريستيانوتش يهون نسويتش وده هتيات سفرة ويدا من فكر نادرش ويدا مو لنهد ويدا ما يقبل وتهيدن بجدنو عارض على بمثل وين دمو يرى بنيت أمان مثلاً لما تهت من موكره زور برولين كذي يارون إنكان بجد بتيستي يتماتن بجد يركوساتن وتتن تبادلن لبجي وشاوتات هاي متناتم طلار اللهم تككل على اللهم بس هو سوينيام بمنفس هاي ترجمهم يوات وشوا ترسوي تيال تقوت تعلش بتأم تناجلشنا وعلى سلطانن وين منفس هالهونن وين دكمان الدنيا شن هاد قتني هونن جلطة بلن كبيت كسان كرتن على ما يهونن على الكرن ما هلا يهونن لنا شيء تنشي بالجلجل بتيستا يتماتج وشوان يستنيج وتتون متباتوا ساينس بيلا بكل دكمو ودنيا هي وتست سناس قبوا طلعتوا تشين من لاتشون إخبار عرض دلتشون هات ياتنو ميسارود بلا من ناس باتشون سوتش كارا يرن ينسون يهات ياتتوت من دبابت يهات ياتكدت من سمابت ونيت هالنا إخبار لبونستان وده منافقان وده على ماي سفرة وده جفرة وده استنجداري هات ياتنو بلا نداسون وتا سنهيت عالم ألف لقاتشون بلا زور بالكذي ينين مجب ينين متى تتتوس بلا ستة برن ين يقول بترم متيستان لمنم يمانم مج أستغاري سب الناست يمن جباب كذي هلا إخبار لبونا استننا دعمي دعمي عندن أستمر يهون فيديو تشن ساكر بلال شو كم من ناچو فيديو تش لني إيمان نجار نساد بيجي بلال شو يمي تكمل نجار سلالو بجاس يهون راسات تشن نزور بلال سند ملكة مياسافر بحري سلالنو بس ما أب وولد ونفس كدو ساعد وملك آمين عندما ناتشو إخبار بيت سبوج إخبار مسكن إن كل لزادك أول أبطة تشن لأبونا تكلم عنوت أم تاويك أم بسلام على رصد. Thank you.
የጻድቁ በረከታቸው ይደርብን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይገባዋል።